ውሎ አድሮ ነበረን ከተወኝ ፍቅረሽ አስቸገረኝ እንጂ ዛሬ ትዝተሽ በትዝታት ጋርድኝን አይኔን ልግለጽበት ፍቅረሽን አንችልኝ ያልጨንቅበት በየመንገዱ ላይ ስም የሚያስመልከኝ በየትራሱ ላይ ስም የሚያስመልከኝ ቀኑን ያቃዤ ሌት የሚያባንንኝ ትዝተሽ መሆኑ ዛሬ ግን አገባኝ። አማክሬው ነበር ልቤን በሚስጥር በጭላንጭል የሚታየኝ ግሩም ድንቅ ሆኖ የፍቅሩ ጋጋን መኖሬን ማይ የሚያሳየኝ የሚያለመልም ነው ነፍስን ሆነ ስጋ የፍቅሩ ጋጋ መኖሬን ገለጠ ጭለማው ኑሮዬን በብርሃን ለወጠው ጮራው ሲፈነድቅ ዓለም ሁሉ ቀልሞ በፍቅሩ ጋጋን ሕይወቴ ለምልሞ ልዙር ልንሸራሸር ቆላም ሆነ ደጋ ቆላም ሆነ ደጋ በሕይወቴ መብራት በፍቅሩ ጋጋ በፍቅሩ ጋጋ ጆቺ የዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራስር ነው ቤትሽ ጋራስር ነው ቤትሽ አይነ ከሮቃይቶሽ ይረጫልን ባውም በምን አቅሜችዬ ሉጣ ተራራው አይነ ከሮቃይቶሽ ይረጫልን ባውን በምን አቅሜችዬ ሉጣ ተራራው በእጆቼ የዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ ጋራ ስር ነው ቤትሽ። ሶስት ተወዳዳሪዎቻችን የአንድ ደቂቃ ስራቸውን አቅርበዋል። አሰግድ ስለሺ በኤልኤም 1 ቤተልሔም አብዲሳ፣ በኤልኤም 2 ያብቃል ደሳለኝ፣ በኤልኤም 3 ወክለው ሶስቱም የአንድ ደቂቃ ስራ አቅርበውልናል። ማልታ ጊነስ የዚህ ሰዓት ስፖንሰራችን ነው። ከልብና መሰግናለን። ለሶስቱም ተወዳዳሪዎቻችን መልካም እድል እንመኛለን። ዳኞች አስተያየትና ከ5000 ነጥብ ይሰጣቸዋል። በድጋሚ እንኳን ደህና መጣችሁ አሰግድ፣ ቤቲ እና ያብቃል። በጣም ግሩም ናችሁ። በጣም ትልቅ ተስፋ አለን። ከአሰግድ እጀምራለሁ። አሰግድ በጣም ልምድ እንዳለህ ያስታውቃል። እንደው እኔ እንደ ታናሽነቴ ለመክረህ የምችለው የአፋ ከፋፈትህ በጣም ተጽዕኖ ያደረገብህ ይመስለኛል። በጣም ግሩም ድምጻ የሆነ ግን አፋ ከፋፈት የሚባለው ነገር በጣም ትልቅ ሳውንድ ለውጣል። መክፈት ያለብህም ላይ አንተ አፈን አጥበህ ነው። ምን ማለት መሰለህ፣ አሁን ሳውንድ ግጭት ለምሳሌ ይሄን ስመታውና እዚህ አካባቢ ስመታ ድምጹ ይለያያል። ምሰማው ወይ ቀጥናል፣ የሆነ ቶን ይለያልና አፋ ከፋፈት ማለት እሱ ነው። አፍን ስትከፍት ከውስጥ የሚመጣው ጉልበት የሚጋጨውና የሚያሰማን ነገር ሳውንድ ምንለው ይለውጣል ማለት ነውና አንተ ወፍራሙም ላይ ቀጭኑም ላይ መክፈት ያለብህም ላይ አንድ አይነት ሆኖ
አፋከፋፈትህ ዘጋ ብሎ ጠበብ ብሎ ስለዚህ ትንሽ ቀለም የቀለም እንትን እሱን ብቻ ብታስተካክል አፋከፋፈት ምን ነው በደም ዲቴል ብታዩ ሐሳብ ሰጣለሁ 4500 ቤቲ በጣም ቆንጆ ነው አንቺንም እንደ ሐሳብ መሰጠሽ ቀድምም ነግሬሻለሁ ሙዚቃ ውስጥ ትልቅ ጆሮ ዋናው ነገር ጆሮ ዋናው ነገር ነው አንቺ ነሽ በቃ ዝጋ ያለሽ ሲጮህ ጥልጥል ብሎ ላይ የሚሰማው አንቺ ከሆንሽ ከኋላ ሊያጅቡሽ የመጡትን ሙዚቀኞች በሙሉ ታች ታረጋቸውና የሙዚቃው እንዳለ ነገር ትንሽ እንትን ይሆናልና ጆሮሽን በጣም አሰር በጣም ሙሉ ነገሩን ያደክ ስትመጪ ኪቦርድ መስማት ትጀምር ያለሽ ድራም ሃይሃት ምን ነው አለ በካሽ ምን ነው አለ ያንዳንዱን ስኔር ምን ነው ትሰሚያለሽ የቤዙን ቶን ትሰሚያለሽ ያደክ ስትመጪ አሁን ግን ቢያንስ ደግሞ የራስሽን ድምጽና መጥኖ እሱን ብትለማመጂ መክረሻለሁ በተረፈ ግሩም ነው 4500 ያብቃል በጣም ያስገርመው አንተ ደግሞ የሰውነት እንትንህ ራሱ በጣም ይገርማል እንደዚህ አክቷ ራሱ በጣም አይ ላቭ ኢት በጣም ወደድኳት በእውነት ነው የምነግርህ በጣም ያንተ ብቻ ናት እሺ ማንንም እንዳይወስድብህ እውነት ይገርምን እንደዚሁ በቃ እኔ እንዲሁ ሙዚቀኛ ነኝ አልኩት ቀድም ማይኮ እንዴት ቅንጦት ራሱ አላታ በጣም ስዊት ነች በጣም ካቋቋመ ጋ ምናም ቬሪ ናይስ እሱን ነገር አሳድግ እኔ የምመክርህ ምንድነው የታችኛውንና የላይኛውን ድምጽ ስትጫወት ማመጣጠን ለላዩ የምትሰጠውን ጉልበት ለታችኛውን የምትሰጠው ጉልበት መጥነ በጆሮ መጥነ እኛ እዚህ ጋር ስንሰማ እኩል የሆነ ነገር ምንድነው ይሆንከው ቆንጆ መጣና ደግሞ ሃይ ፒችን ስትጫወተው ደሞ ጉልበት አመጣህና እሱ የልምድ ነው አሁን አንተ 14 አመት ነው አይደል እንደሰማ ነው 14 አመት በጣም እኔ ባንተ ጊዜ እዚ ሻወር ቤት ዘግቼ እናም ነበር ብጨው እንዲያስተጋባ እድለኛ ነህ በጣም ስለዚህ ይሄን ተጠቀምበት አሁን ምን ልህን ነገር በደንብ ተጠቀምበት ሰዎችን ሙዚቀኞችን ስማ ከብዙ ሰው ምክር ስማ ከዛ በኋላ ምበጀን አንተ ይገልጣል ያልከው ነገር ራስ ላይ የተገበርክ እንድትመጣ እላለሁ በተረፈ ተመችቶኛል 4600 ካሰገድ ለጀመረ ነው አሰገድ ትዝታን ነው የተጫወትኩ የሙሉ ቀን መለሰን ቀድም ያየውትን ውበት አጥቻለሁ እነቱን ስነግረ ሲጋር ላንተ የተመቸ ምርጫል መሰለኝ ትዝታም ሆኖ እንደው ብዙ ትዝታው ይስላሉ ሌላ ትዝታ ቢሆን ብዬ ተመኘው የሙሉ ቀን ታይፕ ግዴታ ድምጽ መመሳሰል ሳይሆን ካታጎሪው የዛን ዜማ ወደ አንተ ጉሮሮ ሲመጣ ብዙም የተመቻል መሰለኝም አንተም መታቀው ይመስለኛል እንደዚሁ ወይ ያጣደፈ ነገር ይኖራል ቶሎ ብለ ግዴታ እዚህ ጋር መስራት ያለብህ ማምጣት ስላለብህ እንጂ የተዘጋጀህበትም አልመሰለኝም ብዙም ስለተመቱም በጣም እንዴ ያለ ነበር የተቆረጠበት ቦታም አንድ ደቂቃ ተዘጋጅታ እንዳልመጣች አስተውቅ ነበርና ከሱ ሁሉ በላይ ግን ዘፈኑ ላንተ ተስማማ አልመሰለኝም ቤተልሔም በጣም ቆንጆ ነበር ፓወርሽ እንዳለ ነው በጣም ኃይልሽ በጣም የሚያስቀና ነው የድምጽሽ ጉልበትና ካለሩ ደግሞ በጣም ቆንጆ ነው እና ምርጫውም ቆንጆ ነው ቀኘት ትንሽ ያው የመሳሪያውም ነገር ስለሌለ በጣም መጠንቀቅ ይኖርብሻል ራስሽን የማዳመጥ ነገር ያዳብርሽ ከቀኘት ላለመውጣት ብዙ ጊዜ እንደሱ ጥረት አድርጊ እቺ ቦታ ግን ድምጽሽ ውበቱ የተገለጠበት ሌላኛው እንት ነበር ፐርፎርማንስ ነበር ያብቃል ቆንጆ ነው በተለይ ዳይናሚክስ ስንል ሰምታል ብዙ ጊዜ አይደለ ድምጽን ዘግ ማለት ሲገባው ዝግ አርጎ መጮ ሲገባው የጮህ ልክ እንደ ሬዲዮ ቮሊዩም ማለት ነው እንደዚህ መቀነስና መጨመር እሷ ነው ዳይናሚክስ የምንላትና አንተ ስትነሳ ዝግ አርገህ የተነሳውና እንዴት እንደሚያምር በጣም ስዊት ነበር በጣም ጣፋጭ ነበር ከዛ ልክ ሁለተኛው ጋር ስትሄድ ከፍ ማለት ሲገባው ከፍ አድርገዋል ግን የድምጽ ካለር እንዳይቀየር ሁለት ሰው እየዘፈነ እንዳይመስል እሱ ነገር ላይ በደንብ አስብ አሁን የምትማርበት እድሜ ላይ ነው ያለውና በደንብ እሱ ነገር አብሰልስለው ልክ
የድምጽን ከለር እዚህ ጋም እዛ ጋም ያብቃል እየዘፈነ ነው በቃ እንጂ ለሆነ ሰው ማይክ አቀብለ እንዳይመስልብህ እሱን በደንብ አስብበት። ወደ ውጤት ስመጣ አሰግድ 4100 ቤተልሔም 4800 ያብቃል 4700 እሺ ከብዙ ሐሳቦች ተነስተዋል ግን እዚህ የአንድ ደቂቃ ከባንድ ውጪ የምትጫወቱት ዘፈን ላይ አጠቃላይ ሐሳብ ልስጥኔና የተባሉ ሐሳቦች ስለምስማማባቸው ማለት ነው። ባንድ ስለሌለ ሪትም የለም ማለት አይደለም አይደል? ከዚህ ፊት እናወራ እንግዲህ ሰምታችሁ ይሆናል ሌሎች ድድሮች ላይ ዜማ ውስጥ ነው ሪትም ያለው ልባችን ውስጥ ነው እና እሱን ነገር ነው እዚህ ጋር ማየት የምንፈልገውና ባንዱ ስለሌለ ድራመር ስለሌለ ምናምን እንደፈለኩናለው ማለት አይቻለም። በቃ ዜማው የሚፈልገውን የስልተምት ቅርጽ ውስጥ ሆነን መጫወት አለብን። አንድ እሱ ነው። ሁለት ደግሞ ኪ ተሰጥቶን ወይም መንጋባበት ሜጀር ኪ ተሰጥቶን ጆሮአችን ሰምቶ በዛ ውስጥ ስንገባ ቀላል ነው የምንፈልገው ነገር ላይ ለመሆን። ከሱ ውጪ ራሳችሁን ፈልጋችሁ የቱ ጋር ታስቀምጣላችሁ ነው። አሁን ያንቺ ትንሽ ከፍ ብሎብሻል ነገር ትንሽ ዝቅ ብትይ ይያልኩኝ ያሰብኩኝ ነበር። አሰግድ ቅድም ይነገርኩ ቫይብራቶ ነገር አለ አሁንም የሚንቀጠቀጥ ነገር አለው። መንቀጥቀጥ ፈልገነው በተገቢ ቦታ ሲሆን ውበት የሚሆንበት ነገር አለ ምንም ችግር ላይሆን ይችላል። ግን አሁን በመንሰማው አይነት ውበት አልነበረም ጥፋት ነው የሚሆነው። ስለዚህ ከፒችም ምናምን ያስወጣል። እቺ አንድ ደቂቃዋን ግን አጠቃላይ ማለት መፈልገው ምንድነው ይችላል ተበሏት 5000 ማለት በጣም ብዙ ማርክ ነው እና ሲጎልባችሁ የሶስቱ ድምር ላይ የሶስቱ ዘፈኖቹ ድድድ ላይ በጣም ይዟችሁ ነው ዝቅ የሚለውና ለከባንዱ ጋር እንደምታጠኑ ተጨንቃችሁ አንድ ደቂቃ ሰዓት መጠናችሁ ምናምን ማጥናት ነው ያለባችሁ። እሱን ያብቃል አንተ ጋር ማነሳው ሐሳብ በጣም የገረመኝ ነገር ቀደም ስለ ማይክ ነግረን አሁን ማይክ አያያዝ በጣም ፐርፌክት ነበር ጎበዝ። እንደዚህ ስንሰማማ አሪፍ ነው ብዙ እንሄዳለን ማለት ነው። እሺ ከዛ ደግሞ ዜማውን የተጫወትክበት መንገድ በጣም ስሜቱን ለማምጣት አስተማመህ በቃ ቀስ ብለ እንደው እንዲ ተንከባከበ በጣም ወድጆአለኝ ቆንጆ አዚያዚያም ነበር ዳይናሚክስ ለተነሳው ማሳብ ጥሩ ነው በጣም። ግን ሁሉ ግዜም ያ አንዱ አንድ ደቂቃ ይችላል እንዳትሏት ነው እኔ በጣም ትኩረት መናገር መፈልገው። ውጤት አሰግድ 4200 ቤተልሔም 4900 ያብቃል 4700 ዳኞች ከልብና መሰግናለን። ተወዳዳሪዎቻችን በሶስተኛው ዙር ስራቸው ዳግም የምናገኛቸው ነው የሚሆነው።